በቅርቡ የብልጽግና ስራ አስፈጻሚ ኮሚቴ አንድ ስብሰባ አካሂዶ ነበር። እንደ ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ይህ ስብሰባ የሀገሪቱ ወሳኝ ችግሮች ዙሪያ ላይ ተወያይቶ የመፍትሄ አቅጣጫዎችን ማስቀመጥ ያለመ ነበር። ታዲያ ከስብሰባው በኋላ የወጣው መግለጫ ሙሉ በሙሉ የሀገሪቷን ችግር የውጭ አካላት እየፈጠሩት ነው ሊባል በሚችል ደረጃ መግለጫ ሰጥቷል። በመግለጫው ኢትዮጵያ ከኢኮኖሚ ፕላኗ እስከ የውጭ ጉዳይ ፖሊሲዋ ያደረገችው መሻሻያዎች ያላስደስታቸው አካላቶች በሰብአዊ መብትና በሰብአዊ እርዳታ በሚል ምክንያት የሀገራችንን ሉዓላዊነት እየተገዳደሩ ነው ተብሏል። ታዲያ ከዚህም ባሻገር በቅርቡ የሚደረገው ስድስተኛው ብሔራዊ ምርጫ ለሀገሪቷ ትልቅ ድል ይሆናል፣ አዲስ ምዕራፍንም ይከፍታል ተብሏል። በተቃራኒው ይህንን ጉዳይ የሚቃወሙ የሚቃረኑ አካላት ይህ የሀገሪቷን ተጨባጭ ሁኔታ የሚገልጽ አይደለም ይላሉ። ዛሬ በፔንዱለም ይህንን ጉዳይ ልንማከር ስቱዲዮ ተገኝተናል። ውድ አድማጭ ተመልካቾቻችን ሰላም ማለት አረሳንም። ፕሮግራሙን አዘጋጅቼ ወደ እናንተ ማቅረብላችሁ እኔ ነስረዲን ሁሴን ነኝ። ፕሮግራሙን በቴክኒክ በኩል የሚመራው አብዲ ጀማል አብሮን ይገኛል። አብራችሁን ቆዩ። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ፔንዱለም ጀምሯል። በዛሬው ፕሮግራማችን በቅርቡ በኢትዮጵያ የብልጽግና ስራ አስፈጻሚ ኮሚቴ ባወጣው መግለጫና የስብሰባው ይዘት እንዲሁም በኢትዮጵያ ምርጫ ላይ ያተኮረ ይሆናል። በዝርዝር ጉዳዮችን አስተን የምንማከር ይሆናል። እባካችሁ አብራችሁን ቆዩ። ዛሬ እንደተለመደው እንግዳ አብሮኝ ይገኛል። እንግዳችን አወል ቃሲም፣ እንኳን ወደ ፕሮግራሙ በሰላም መጣ። እንኳን በሰላም ቆየን። እንግዲህ እንደምታውቀው በቅርቡ አንድ ስብሰባ ተካሂዶ ነበር። ስብሰባው በኢትዮጵያ ገዢው ፓርቲ ማለት ይከብዳል፣ የኢትዮጵያ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ነበር ስብሰባውን ያደረገው። ስብሰባው ሊደረግ እንደ ዛሬ እንደ ነገ ጠቅላይ ሚኒስትሩ በፌስቡክ ገጻቸው ስብሰባው በሀገሪቱ ወቅታዊና ወሳኝ የፖለቲካ ጉዳዮች ላይ ተመካክሮ የመፍትሄ አቅጣጫ የሚቀመጥበት መሆኑን ገልጸው ነበር። ታዲያ ከስብሰባው በኋላ መግለጫ ወጥተው ነበር። መግለጫው በተለያየ መልኩ የሀገሪቱን ችግር ኤክስተርናላይዝ ያደረገ ወይም ደግሞ በተለይም ደግሞ የዓለም አቀፉ ማህበረሰብ ኢትዮጵያ ላይ ችግር እየፈጠረ እንደሆነ፣ የሉዓላዊነት ጉዳዮች እንዳሉ፣ ኢትዮጵያ በጥሩ ጎኑ የወሰደቻቸውን እርምጃዎች በመቃወምና ኢትዮጵያን እንደ ስጋት በማሰብ እርምጃዎች እየተወሰዱብን ነው ያሉበት አግባቢ ነው ያሉት። በተለይ ደግሞ ኢትዮጵያ ጥሩ ጉርብትና ከቀይ ባህር አጎራባች ሀገሮች ጋር መፍጠር መቻሏ፣ ኢትዮጵያ ከኤርትራ ጋር ጥሩ ጉርብትና መፍጠሯ፣ እንዲሁም የሀገሪቱን ሉዓላዊነት መሰረት በማድረግ የኢትዮጵያን የውጭ ጉዳይ ፖሊሲ ነፃ ለማድረግ የተወሰዱ እርምጃዎችን ያልወደዱ ያልተደሰቱ ሀገራት ሀገራችን ላይ እርምጃ እየወሰዱ ነው ያሉበት አግባብ ነው ያለው። አንደኛ ይሄ ነው። ሁለተኛ ደግሞ ምርጫው አሉ፣ በተለይ የሚመጣው ምርጫ ለሀገሪቷ ትልቅ ድልን ይዞ ይመጣል የሚል ትንሽ ግራ የሚገባ ሀሳብ በመግለጫው ተነስቷል። እና እስቲ ለመግቢያ ያህል እንዴት አየሁ ያንን መግለጫ? አመሰግናለሁ ነስሪም። እውነት ነው፣ በቅርቡ የብልጽግና የስራ አስፈጻሚ ኮሚቴ ስብሰባ ሲያካሄድ ነበረ። በነገራችን ላይ ብዙ ሰዎች ከዚህ በፊት ጥያቄ ሆኖባቸው የነበረው ብልጽግና የስራ አስፈጻሚ ኮሚቴው መዋቅርነት ራሱ አለው ወይ የሚል ትልቅ ጥያቄ ሲያስነሳ ነበረ። ምክንያቱም እንደምታውቁ ብልጽግና የቀድሞ ኢህአዴግ ፓርቲ ከፈራረሰ በኋላ ሌላ ስያሜ ይዞ ከመጣ በኋላ የራሱን የሆነ ስትራክቸር የያዘ ፓርቲ አልነበረም። በጠቅላይ ሚኒስትር የሚሰጡትን ትእዛዞች ብቻ በተዋረድ በስራ ላይ እያዋለ ሲሄድ የነበረ ነው እና ድንገተኛም ነው ይሄ ስብሰባ የተደረገው። የስራ አስፈጻሚ ኮሚቴ ስብሰባ ተብሎም ነው የተሰየመው። ስብሰባው ላይ ብዙ ሰዎች የውጭ ሀገር ዲፕሎማቶችንም ጨምሮ ጥሩ ተስፋን ሰንቀው ነበር። ይሄ ምርጫ ምናልባት ከውጭ ሀገር ማህበረሰብ ከዓለም አቀፉ ማህበረሰብ አገሪቷ ላይ እየተደረገ ያለው ጫና፣ በአገር ውስጥ ያለው ውጥንቅጦ፣ የወጣው የፖለቲካዊና የውጭ ሀገራት የዲፕሎማቶች እንዲሁም የውጭ ሀገር የዓለም ማህበረሰቡ ተስፋ ጥሎበት ነበር። ይህን ስብሰባ ምናልባት በአገሪቷ ላይ እየተደረገ ያለው ጫና የጠቅላይ ሚኒስትር አብይና የፓርቲያቸውን አካሄድ ሊያስቀይር ይችላል ብለው በማሰብ
ከዛ የሚወጡ ጥሩ ነገሮችን በመጠበቅ ላይ ነበር። ነገር ግን ምርጫው ስብሰባው እንደታሰበ አልነበረም። ይዟቸው የመጣው ሌላ ከጉዳዩ እጅግ የራቀ አይነት ነገር ሐሳቦችን ነው ይዘውጣው። ሲያነሳቸው የነበረው ቀደም አንጠጣክሳቸዋልና መደጋገም ላይ አስፈልግ ይችላል። በአጠቃላይ በስብሰባው ላይ የተነሳው ነገር ያገሪቷን ችግር እንደ ችግር ወይንም ፓርቲው ወይንም ያብይ አህመድ አስተዳደር እነዚያን ችግሮች የኛ ችግሮች ምንድናቸው እኛ ችግሮቻችንን በምን መልኩ ገምግመን የቀድሞ አካሄዳችንን ቆም ብለን አይተን የተሳሳቱ ነገሮችን አርመን ከዚህ ከገባንበት ሀገሪቷም ከገባችበት ቀውስ ውስጥ በምን መልኩ ልንወጣ እንችላለን ብሎ ማሰብ ሲጠበቅበት በተቃራኒው ይዞ የወጡት ጉዳዩን ወደ ሌላ አካል የመግፋት አይነት ነገር ነው ይዞ የወጡትና ስለ ቀይ ባህር ጉዳይ ሲነሳ ነበር ከኤርትራ ጋር ከኤርትራ ጋር ያለው የርቀ ሁኔታ ብዙ ሀያላን ሀገራንን እንዳላስደሰተ ሲነሳ ነበርና በአጠቃላይ ምርጫ በአጠቃላይ ስብሰባው ያልተጠበቀ ነበር ማለት አዎ እኔ በጣም ገርሞኛል በተለይ እኔ አንድ ነገር እውነት ነው ኢትዮጵያ በቀይ ባህር ቅርበት የምትገኝ ሀገር መሆኗና በአፍሪካ ቀንድ መገኘቷ አንደኛ የተፈጥሮ ነገር ነው በተፈጥሮ ኢትዮጵያ አንድ ነገር አግኝታለች ምንም ጥያቄ የለውም ግን እኔ የሚመስለኝ አንደኛ ከዛ ሷ ሲጠበቅ የነበረው ነገር ሪያሊስቲክ የሆነ የሀገሪቷን ችግር በትክክል የሚገልጽ ምንም መወሻሸት ቢያንስ ምን ብለዋል እነሱ ራሱ ሀገሪቷ እየሰመጠች ነው ብለዋል እና እየሰመጠች ያለች ሀገርን እየመራህ በዛ ጉዳይ ላይ ስብሰባ ተቀምጠህ በጣም ግልጽ በሆነ መልኩ ችግሮችን አንድ ሁለት ሶስት ብለህ አንስተህ መማከር የሚጠይቅ ይመስለኛል ምናልባት በወቅቱ ያ ስብሰባ ሲደረግ ተስፋም የነበረው ምንድን ነው እሱ ሀገሪቷ በዓለም አቀፍ ጫና ስር ነች በትክክል በመውደቅ ወይ ደግሞ በመፍረስ አደጋ ስር መኖሯን በብዙ አግባብ እየተገለጸ ባለበት ወቅት ስብሰባ ተቀምጦ ቀረርቶ የሚመስል ኢትዮጵያ እንደዚህ አይነት አድቫንቴጅ ያላት ሀገር ነች እኛ የአባይ ምንጭ ነን እኛ የቀይ ባህር መግቢያ በር ላይ የምንገኝ ሀገር ነን እኛ ያወጣነው የኢኮኖሚ ፖሊሲ ወይንም እቅድ ደግሞ ሌሎችን አስደንግጧል አስደንግጧል እያየናት ያለናት ሀገር ነች እንግዲህ የአስር ዓመት እቅዳችን ሌሎችን አስደንግጧል አስደንግጧል የውጭ ጉዳይ ፖሊሲያችንን ነፃ ለማድረግ የምንሰራውን ስራ አልወደዱትም ኢትስ በጣም የሚገርም ነገር ነው ምክንያቱም እነኚህ ነገሮች ምን ያህል ኢትዮጵያን ይመስላሉ እውነትም አሁን ኢትዮጵያ ውስጥ እየተደረገ ያለው ጫና ምክንያት ይሄ ነው ወይ ይህን ያህል በመንግስት ደረጃ የውሸት ሪዝኒንግ የውሸት አመክኖ የውሸት መግለጫ ስብሰባውን ለማድረግ ሲወስኑ እንደዚህ አይነት ነገር ይዘው ይመጣሉ ብለህ ብታስብ አንተ እንደግለሰብ እኔ እንደግለሰብ እዛ ውስጥ ብኖር ብለህ ስታስብ ምናልባት እንደዚህ አይነት ነገር ለማውራት እንዴት እንሰበሰባለን ትላለህ ምክንያቱም ሀገሪቱ ያለችበት የችግር መጠንና ስፋት በእንደዚህ አይነት ቀልድ የሚገለጽ አልነበረም እስቲ የተቀመጡትን ነገሮች እናንሳቸው አንደኛ ኢትዮጵያ ጥሩ ጉርብትና ከቀይ ባህር ሀገራት ጋራ እየፈጠረች መገኘቷ ሌሎችን አስደንብሯል አስደንግጧል ይላልና እስቲ ይሄንን እንዴት ተመለከትከው እኔ እስከሚገባኝ ድረስ ኢትዮጵያ በቅርቡ ያላት አንድ ብቸኛ ጓደኛ ልትባል የምትችል ምናልባት የኢትዮጵያ አይደለም የብልጽግናና የአብይ ጓደኛ ኤርትራ ነች እኔ ኤርትራ የኢትዮጵያ ጓድ ነች ለኢትዮጵያ ህዝብ ታስባለች ብሎ መግለጽም ትንሽ ይከብደኛል ምክንያቱም እንደውም በሌላ ምክንያት በኋላ ልናነሳው እንችላለን በሌላ ምክንያት ኤርትራ የኢትዮጵያ ጓደኛ ወይ ደግሞ የኢትዮጵያ ጓድ ሳትሆን ኤርትራ የኢትዮጵያን አሁን ባለው በተለይ የኤርትራ መንግስት የኢትዮጵያ ጠላት ነው ብዬ ነው የምረዳው ምክንያቱም እየወሰዱ ያሉት እርምጃዎች በኢትዮጵያን ዜጎች ላይ እየወሰዱ ያሉት እርምጃዎች የኢትዮጵያን የዲሞክራሲ ጫና ከማጨለም አንጻር እየወሰዱ ያሉት እርምጃዎች የሰውየው አቋም የሰውየው የፖለቲካ ፊሎሶፊ ሀገሪቷን ኤርትራን ሲመራበት የነበረው አግባብ ለኢትዮጵያ የሚመኘውም አግባብ የምትመኘው የሆነ እንደ ወዳጅነት የምትመኘው አይነት ሀገርና የምትመኘው አይነት መሪ አይደለም እና እነሱ ጥሩ ጉርብትና ከቀይ ባህር ሀገራት ጋር እየፈጠርን ነው ያሉበት አግባብ አለ እና እቺን ነገር እንዴት ተመለከትካት እስቲ በእያንዳንዱ ሀሳብ እንስጣበት ብዬ ነው መልካም ይሄ በጣም አስቂኝ እንዲሁም እጅግ በጣም የወረደ ምላሽ ነው ብዬ ነው የማስበው እና በእርግጥ አንተ እንዳልከው እዛ ስብሰባው ላይ የታደሙ ሰዎች ምንድናቸው ብለ ካያቸው አንድ አይነት ቋንቋ ተናጋሪዎች ናቸው የሐሳብ ልዩነት የላቸው እንዲሁም የሐሳብ ልዕልናቸው ራሱ አንድ አይነት ነው የሚያወሩት ነገር አንድ አይነት ነው ከላይ ተዋርዶ የተሰጣቸውን መቀበልና ማስፈጸም አባዜ ያለባቸው ሰዎች ናቸው እንጂ
ነው ይሄ ነገር ለሀገሪቱ አይበጅም ይሄ ነገር ለኛም ጭምር አይበጅም ይሄ ነገር ለወደፊት ለሀገሪቱ አጣፋንታም አይበጅም ብሎ የማለት ትሬንዱ የላቸው ይሄ ከቀይ ባህር ጋር ያያያስከው ነገር አሁንም ችግሩን ሀገሪቱ ውስጥ ካለ ነባራዊ ሁኔታ አንጻር ችግሩ አድሚት አርጎ ከመቀበል ይልቅ ኤክስተርናላይዝ ለማድረግ የተወሰደ አንድ አካሄድ ነው የቀይ ባህርን ይዘት ካየ እነ ጅቡቲ እነ ኤርትራ የሚያካልል ነውና አቢ አህመድ እዚ ላይ ሙጥኝ የሚለበት ብቻኛው ምክንያት አቢ አህመድ አሁን ባለው አካሄዱ ያለው ጥሩ ግንኙነት አለው በመታሰበው ዲፕሎማቲክ ሪሌሽኑ ከኤርትራና ከጅቡቲ ጋር ብቻ ነው ማለት ነው በጣም የቅርብ የባልደረቦቹ ቅርብ ጓደኞቹም ተብሎ የሚታሰቡት እነዚህ ሁለቱ አምባገነኖች ናቸው የጅቡቲው ኦመር ጌሌ አለ የጅቡቲ ራሱ ጥያቄ ውስጥ ያለ ግንኙነት ነው በብዙ አግባብ ጥያቄዎች የሚነሱበት ነው አዎ እውነት ነው ጅቡቲ በራሷ እውነት ኢትዮጵያ እንደምታስበው ከኢትዮጵያ ጋር አንድነት ያላት ወይንም ከኢትዮጵያ ጋር ጥሩ ግንኙነት ያላት አገር ናት ወይ እሱ ሌላ ጉዳይ ነው በቅርቡ ከግብጽ ሀገር ጋር ስለነበረው ነገሮችን እናውቃለንና እሱ ራሱ አጣያቂ ሆኖ ባለበት ኢትዮጵያ ምን የተለየ ነገር የቀይ ባህር ወደብ ላይ ወይንም የቀይ ባህር የበር ላይ ምን ሰርታ ነው የሚል ነገሮችን ማንሳቱ አስፈላጊ ነውና ኢትዮጵያ ያላት ብቻኛው የባህር በር የሬድ ሲ ፖርቱ ነውና ይሄን መንገድ አሁን ለመተላለፊያነት ሊዘጉብኝ በተለያዩ ማቀቦች የተጅጎደጉዱብኝ ያሉትበት ምክንያት እነዚህ ነገሮች ሊያሳጡን አገሪቷን ለዋላዊነቷን ለመጣስ እና ህልውና ላይ አደጋ እንዲጋረጥ ለማድረግ የተነሱ ናቸው የሚል አይነት እንድምታዎችን ፈጥረው ህዝቡ ትኩረቱን እይታውን ከመንግስት ላይ ወደ የውጭ አካላት እንዲቀየር ለማድረግ የተጠቀሙበት ስትራቴጂ ነው ብዬ ነው ማሰበው አዎ እንግዲህ አንተ እንዳለሳው እኔ ሁለተኛው ነጥብ ላይ አንድ ሐሳብ ላንሳል እውነቴን ነው በጣም ትንም ይለውና ነፃ የሆነ የውጭ ጉዳይ ፖሊሲንም ለመቃኘት እየሞከርን ለመስራት እየሞከርን ባለንበት አግባብ ተጽኖ ተደርጎብናል ይላሉ እቺ ሁለተኛው ነጥብ ከማሳጭ በፊት እኔ እነኚህ ነጥቦች መጀመሪያ ምንድነው ይመስሉኝ ይሄ ህልም የሆነ የኢትዮጵያ ውስጥ ያለ አንድ ሐሳብ አለ ኢትዮጵያን እግዚአብሔር ይጠብቃታል ኢትዮጵያ የቃል ኪዳን ሀገር ናት ሁሌ ይሄ ስለ ቀይ ባህር ድንበራችን ቀይ ባህር ነው እስከ ማለት ድረስ የሚከድ የሆነ በትረት ትረት በህልም የተሞላ ባዶ ኩራት አለና በሚገርም ሁኔታ አሁን ስልጣን ላይ የመጣው ስርዓትም የዚህ ሐሳብና ህልም አቀንቃኝ ነው የሚያወጡትም መግለጫ የሚያልሙትም የሚያወሩትም ፕራይድ ይሄ ናሽናል ፕራይድ ከዚህ የዘለለ አይደለም ከዛ የዛ ውጤት ነው ይመስለኝ ይሄ ይሄ መግለጫ የዛ የባዶ ናሽናል ፕራይድ ይሄ ብሔራዊ ኩራት መጨበጫ መጨብጠው ነገር የሌለው ብሔራዊ ኩራት አሁንም መልስ የማይሆን ነገር ማለት ነው እራት የማይሆን ኩራት የሚባለው አይነት ኩራት ነውና እኔ ይሄ ኢትዮጵያን እግዚአብሔር ይጠብቃታል ወይ ደግሞ ኢትዮጵያ የተባረከች ሀገር ነች ምናምን ሀገር ነች ከሚለው የተረትና ፍልስፍና ውጪ ሌላ አይነት አመክኖን ምክንያት ያላደረገ አሁንም በቀይ ባህር ዙሪያ ላይ እኛ ያለንን እንትን የሚል ተረት እንደ አሁን ላለው የፖለቲካ ችግር መግለጫ ማንሳቱ በጣም ገርሞኛል በሁለተኛው ነጥብ ላይ ይሄ የውጭ ጉዳይ ፖሊሲ ኢትዮጵያ ነፃ የሆነ የውጭ ጉዳይ ፖሊሲ ለመቀመር እየሞከረን እኔ የኢትዮጵያ የውጭ ጉዳይ ፖሊሲ በፖሊሲ ደረጃ ተውና በሀገር በመሬት ደረጃ ነፃ ያልሆነን ሀገር ነን እኛ እንኳን ከነኚህ ከትልልቆቹ ሀገራት ከኤርትራ ከኤርትራ ጫና ነፃ መውጣት ያልቻለች ሀገር ነች ኢትዮጵያ በኤርትራ ፍላጎት ጦርነት ውስጥ የገባች ሀገር ነች ኢትዮጵያ በኤርትራ ፍላጎት ሻቢያ ወያኔን ለመበቀል ስለሚፈልግ ብቻ እዛ ጦርነት ውስጥ የገባች ሀገር ነች አሁንም አብይ በተለይ ኢሳያስ አፈወርቂ ሳይፈልግ ምንም ነገር ማድረግ የማይችልበት ደረጃ ደርሷል የምትባል ሀገር ነች ኢትዮጵያ ኢትዮጵያ በሱዳን ተወራ በጣም ብዙ ኪሎ ሜትሮች በሱዳን እጅ የሚገኝ መሬት ያላት ሀገር ነች ኢትዮጵያና ምንድነው ይሄ ነፃ ውጪ ጉዳይ ፖሊሲ ለመቀመር ኢኮኖሚያችንን ሀገር በቀል ለማድረግ ምንድነው የኢትዮጵያን ኢኮኖሚ እስቲ አንድ ጥያቄ ምናልባት የምታቆ ነገር ካለ አንተ እንድትረዳኝ ይችላል የኢትዮጵያን ኢኮኖሚ ሀገር በቀል ለማድረግ በብልጽግና ኢንትሮዲዩስ የተደረገ ነገር ምንድነው ያለው እኔ ሁሉም ሰው መጠየቅ አለበት አንዳንዴ ዝም ብሎ ነገሮች ስለተነበቡልንና በመግለጫ መልክ ቃላት ስለተደረደሩልን ብቻ
አንዳንዴ ሀገር ምንወድ ምን መስል ሰዎች ሀገር እንወዳለን ምን ሰዎች በተለይ የሚሉ ሰዎች በተለይ እነኚህ ነገሮች ይሸውዱዋል ታቃለ በተለይ ይሄ በኩራት ጉዳይ ላይ ሲመጡበት እኛ የራሳችን ውጭ ጉዳይ ፖሊሲ እኛ የራሳችን ሀገር አስከብረን እኛ በማንም ንጻነታችን ያልተደፈረ ሀገር ምናምን የሚባል ነገር ሲመጣ ሰዎችን ከመንገድ የሚያወጣበት አግባብ አለና እንደዚህ አይነት ነገር ተነስተዋል እስቲ ስለ ኢትዮጵያ ኢኮኖሚ ፖሊሲ ወይ ደግሞ ኢኮኖሚ ያለችበት ሁኔታ በተለይ ይሄ ከውጭ ጉዳይ ነጻ የሆነ ኢኮኖሚ ፖሊሲ ቀርጸን እንዳንቀራቀ እንዳንንቀሳቀስ ይፈልጋሉ ሉዓላዊነታችንን በሶስተኛ ደረጃ ለመሸርሸር ያስባሉ ብለዋልና እስቲ ዛሬ አንዱ ለተበለና ወደው የሚከተለው እንጥባችን እናመራለን ጥያቄውን ስለያነሳው እንጂ እኔ ይሄ አስተባቡ ራሱ ምን ማለት እንደሆነ በጭራሽ አይገባኝም ምናልባት የገባቸው ሰዎች ካሉ በዚህ ዙሪያ የተሻለ ትንተና መስጠት ይችላሉ ይሄ ሲገባኝ እኔ ማህበረሰቡን ለማወዛገብና ለማደናገር የተጠቀሙበት ስትራቴጂ ነው ብዬ ነው ማስበው አሁን የፎሬን ፖሊሲ የአገሪቷ ፖሊሲ ቀርጻ እንዳትሄድ ያደረገው ምንድነው ሲጀመር ህጋዊ መሰረት የሌለው መንግስት ነው አገሪቷን እየመራ ያለውና ምን አይነት ፎሬን ምን አይነት ዲፕሎማቲክ ፖሊሲ ቀርጾ ነው የቀረጸው ፖሊሲ ውድቅ የተደረገበት ሁለተኛው ነገር ደግሞ የሉዓላዊነት የሀገሪቷ ሉዓላዊነት የተሸረሸረ የተሸረሸረ አሳሳቢ ደረጃ ላይ ደርሷል የሚለው የሀገሪቷ ሉዓላዊነት ካስደፈሩት ሰዎች አንዱ ዋንኛው ተጠያቂው አብይ አህመድ ራሱ ነው ከዚህ በፊት የቀድሞ የ ትግራይ ፕሬዝዳንት ደብረጽዮን አዋሳ ላይ በነበረው ስብሰባ ላይ ቃልዳዘል በመሰለ መልኩ ያስተላለፉት መልእክት አለ ቁርስ እዚ መሳዛ እሱ ያለ ምናምን ብሎ ሲተናገሩት ነገር ልብ ብሎ ላየው ትልቅ መልእክት ነበረው ምክንያቱም አንድ መሪ መምሰል አለበት ሁለተኛ ትናንት እርቅ ከተፈጠረበት አገር ጋር የዛ አይነት የባልና የሚስት ወይንም የሙሽራነት አይነት ግንኙነት ማሳየት አልነበረበትም ማለት ነው ያ አሽቃባጭነት ያ ሮጦ እዛ ደራሽነት አገሪቷን ለመደፈሯ ትልቅ ምክንያት ሆኗታል ማለት ነው እንዳልከው የኤርትራ ወታደር በአብይ ጋባዥነት የራሱን ዓላማ ለማስፈጸም ወደ ትግራይ ክልል ዘልቆ ገብቷል ትልቅ ሰብአዊ ቀውስ አስከትሏል ትልቅ እልቂቶችን አድርሷል ማለት ነው በሚገርም ሁኔታ ትናንት ባልበዚ በያዝ ባለፈው ሳምንት ውስጥ ብቻ ገዳም ውስጥ የነበረው 18 ሰዎችን ገሏል የኤርትራ ወታደሮች ማለት ነው እንግዲህ ለበበል ዓለም ከፍተኛ ጫና ያደረገች ነጋ ጠባ እየጮኸች የኤርትራ ወታደር ከአገሪቷ ለቆ ይውጣ አይደለም የኤርትራ ወታደር ብቻ የአማራ ልዩ ኃይል የአገሪቷ መከላከያ ሰራዊት ራሱ ከቀጠናው ለቆ ወጥቶ አገሪቷ ወደ ሰላማዊ መስመር መምጣት አለባት ብሎ ጫና በሚያደርጉበት ማግስት እንደዚህ አይነት አሰቃቂ ግድያዎችን መስማት በራሱ እጅግ ከባድ ነገር ነው የትግራዩ ሲገርመን አልፎ ሄዶ እስከ ምዕራብ ኦሮሚያ ድረስ ከፍተኛ እልቂት እያደረሰ መሆኑን ቢቢሲ በቅርቡ ዘግቦት ነበርና የአካባቢው ነዋሪዎች አቤቱታ እያሉ ነው ያሉት የኤርትራ ወታደር እዛ አካባቢ ላይ ከፍተኛ ቀውስ ያደረሰ ሁኔታ ትግራይ ላይ የተፈጸሙት ወንጀሎች በዛው አይነት ይዘት ምንም ከላያቸው ላይ ተሸራርፎ ሳይቀንስ የሴቶች መደፈር የንጹሃን ሰዎች መረሸን የአካባቢው ሀብት ንብረት መዘረፍ እነዚህ ነገሮች ሳይቀሩ በኦሮሚያ ክልል በምዕራብ አካባቢ እየተከሰቱ ነውና ስለ የትኛው የአገር ሉዓላዊነት ነው ማን የትኛው ጠላት ነው ያለ አብይ አህመድ ፍቃድ ገፍቶ መጥቶ የሀገሪቷ ሉዓላዊነት የደፈረው ሱዳንን ያነብለ ያነሳው ነገር አለ ሱዳን ገና የሀገሪቷ ሉዓላዊነት ጥያቄ ላይ ሲወድቅ የኤርትራ ወታደር አልፎ መቀሌ ድረስ ትግራይ ክልል ድረስ ሲገባ ስጋት ስለገባት ነው ወደ ድንበር አካባቢ የመጣችው የራሷን ድንበር ለማስጠበቅ ማለት ነው እዛ አካባቢ ያለው ሁኔታ ስታይ ሀገሪቷ ተስፋ ያላት አይደለችም ከትግራይ ወይም እርስ በእርስ ጦርነቱ አለ የኤርትራ ወታደር አገሪቷ ውስጥ ገብቶ የራሱን ዓላማ በማሳካት ላይ ነው ስለዚህ ለሷም አደጋ ነው አዋሳኝ ከመሆናቸው አንፃር ማለት ነው የሱዳን ወታደር እዛ ቦታ ላይ በሚመጣበት ሰዓት የራሱን አገሪቷ ተስፋ እንደሌላትና የመውደቅ አዝማሚያ የመወረር አዝማሚያ ያላት ስለሆነች አጋጣሚውን ተጠቅሞ
በአካባቢው የኔ ነው ብሎ ለረጅም ጊዜ ሲጠይቅ የነበራቸውን ግዛቶች ወደ መቆጣጠር መጣ ማለት ነው። ስለዚህ አብይ የከፈተው ቀዳዳ ነው ማለት ነው የሀገሪቷን ሉዓላዊነት ያስደፈረው። አው ልጨምርልህና ምናልባት ይሄ አንድ የሉዓላዊነትን አክሎ የሀገሪቷ የውጭ ጉዳይ ፖሊሲ ነጻነት የሚባለው ነገር ኢትዮጵያ ለምሳሌ ይሄ የግድቡ ጉዳይ እንደሳል ብዙ ጊዜና ወደ ውጪ ይዞት ሄዶ መጀመሪያ የብልጽግና አመራር ወደ ራሽያ ይዞ ሄዶ የዓለም ባንክን ያሳተፈው አሜሪካን ያሳተፈው ራሱ መንግስት ነውና ይሄ በኢትዮጵያ የውጭ ጉዳይ ፖሊሲ ውስጥ በጣም ኮርነር ስቶን ተደርጎ የውጭን ቀጣልጋ ገብነት ያለምንም ጉዳይ ያለምንም ኤክሰፕሽን ልዩ ሁኔታ የማያደራድር ጉዳይ ተደርጎ የተያዘን ጉዳይ ይዞ ወደዛ ሄደው የኢትዮጵያ መንግስት ነበር። ሁለተኛ በራሳችን ኢኮኖሚ ሀገር በቀል ኢኮኖሚ ኢኮኖሚያችንን ለመገንባት የሚባልለት ግድብና ከዛ ውጪ ያለ ኢኮኖሚ ከፍተኛ ኢኮኖሚ እንቅስቃሴ አይተኝምና እሱም ቢሆን በብልጽግና ዘመን የተጀመረ አይደለም። ምናልባት በብልጽግና ዘመን እያየን ያለነው የሀገር በቀል ኢኮኖሚ ከሆነ እንግዲህ የቤተ መንግስት ማስዋብን ነው ከዛ የዘለሉ የተጀመሩ ስንት አመት የቆዩ አልፎ አልፎ የሆነ ፕሮጀክቶችን አስመረቅን። የተለመዱ ደግሞ ምርጫ ሲቀርብ ድንጋይ ማስቀመጥም የተለመደ ነገር አለ። የሆነ ቦታ እየሄዱ ድንጋይ ማስቀመጥ ነው። ይሄን ፕሮጀክት ጀምረናል፣ ይሄን እንደዛ አድርገናል ማለት። ስለዚህ እንደዚህ ትርጉም የለሽ እንደዚህ ሀገሪቷ በጣም ክሪቲካል ሁኔታ ውስጥ ባለችበት ሁኔታ እንደዚህ ትርጉም የለሽ ምናልባት ይሄ ዝም ብሎ በትርክት የተቀመጠ እውነት ነው። የኢትዮጵያ የውጭ ጉዳይ ፖሊሲ በመርህ የአባይን ውሃ ማማከሉ ወይም ደግሞ የሬድሲን ወይም ደግሞ ቀይ ባህርን መሰረት ማድረጉ ስህተት አይደለም። ግን እሱ ምክንያት በማይሆንበት ጊዜ እሱን እንደ ምክንያት ማንሳት ህዝቡን በዚህ አግባብ የሌለ ፕራይድ ፈጥረህ የሌሉ ታሪኮችን አስይዘህ የሀገሪቷን ብሔራዊ ፍላጎት ለምርጫ ቅስቀሳ አይነት ለማዋል መሞከር በጣም ዋጋ የሚያስከፍል ነው ነው። ከምንም በላይ ደግሞ ስህተት የሚሆነው ምንድነው? ይሄ ሀገሪቱን ችግር መፍታት አለመቻሉ ነው። ምንድነው የሚባለው? ፍየል ወዲያ ቅዝምዝም ወዲህ እንደሚባለው ማለት ነው። ችግሩ ሌላ ቦታ ነው ያለው፣ የሚወራው ስለሌላ ጉዳይ ነው። ዓለም አቀፉ ማህበረሰብ ጫና ማድረግ የጀመረው አብይ ስልጣን ሲይዝ አይደለም። አብይ ስልጣን ሲይዝ እንደውም ድጋፍ ሲደረግ ነበር፣ ብልጽግና ድጋፍ ሲደረግለት ነበር። 4.9 ቢሊዮን ዶላር 2019 ላይ እንደተቀበሉ ባለፈው ስናነሳ ነበር። በየአመቱ ከአሜሪካ 1 ቢሊዮን ዶላር እየተሰጠ ነበር። በኢትዮጵያ መንግስት ላይ ጫና የተደረገው በሀገሪቱ የፖለቲካ ውጥንቅጥ ስለተፈጠረ፣ በሀገሪቱ ወሳኝ የሚባሉ የፖለቲካ ፓርቲዎች ከምርጫ እንዲገለሉ ስለተደረገ፣ እነ ጀዋር መሐመድን ጨምሮ ብዙ ግለሰቦችና የፖለቲካ አመራሮች በፖለቲካ ሀሳባቸው ስለታሰሩ፣ በሀገሪቱ የፖለቲካ ለውጥ እንዲመጣ ዋጋ የከፈሉ ወጣቶች ግማሾቹ ተገደው ወደ ጫካ፣ ግማሾቹ ደግሞ ለእስር ስለተዳረጉ ነው። በትግራይ ክልል ፉል ሬንጅ የሆነ ሙሉ የሆነ ጦርነት እየተካሄደ ስለሆነ ነው። በኦሮሚያ ከ2018 ቃል ከተገባበት ጊዜ ጀምሮ እስካሁን የሰዎች ግድያ ባለመቆሙ ነው። ሀገሪቱ ልትፈረስ ብሔራዊ አንድነቷ ሊያበቃ ጫፍ ላይ ስለደረሰች ነው የዓለሙ ማህበረሰብ ጣልቃ እየገባ ያለው። ሀገሪቱ ከፈራረሰች በኋላ እነሱም በዚህ አካባቢ መንቀሳቀስ ስለማይችሉ ነው ኦፍኮርስ። ስለዚህ እየተነሱ ያሉ ምክንያቶች አድሬስ መደረግ ያለባቸው ችግሮችን እየተወ ሌላ ጨዋታ ሌላ ጢባጢቤ የሚጫወት መንግስት ሆኖ መገኘቱ በጣም ነው የሚያሳዝነው። የሀገሪቱን ችግር እንዳልነው በትክክል አድሬስ ያላደረገ ብዙ ተጠብቆ ነበር። ያ ስብሰባ ምናልባት ማዕቀብ መጣሉን ተከትሎ የተደረገ ነው እና ምናልባት ወሳኝ የሆኑ እርምጃዎች ተደርገው ወንጀለኞች ለጥያቄ ቀርበው የሀገሪቷ የፖለቲካ ቀውስ ወደ መሀል መምጣት ይችላል፣ ሰዎች ለመደራደር የሚያስችል እርምጃዎች ይወሰዳሉ፣ የታሰሩት ይለቀቃሉ፣ ጦርነቱ ቆሞ ወደ ድርድር ይገባል ተብሎ ተስፋ ሲደረግ ይልቁኑ የህግ የማስከበር እርምጃው ተጠናክሮ ይቀጥላል የሚል መፈክር ነው የወጣው። አንደኛ የህግ ማስከበር የሚባል እርምጃ አለመሆኑን ማንም ያውቀዋል። ህግ ማስከበር ጄኖሳይድን ኢንቮልቭ አያደርግም። ህግ ማስከበር ክራይም ኦፍ ዎር ወይም ደግሞ የጦር ወንጀለኝነትን ኢንቮልቭ አያደርግም። ህግ ማስከበር ሴቶችን መድፈርን ኢንቮልቭ አያደርግም። ረሃብን እንደ መሳሪያ መጠቀም ኢንቮልቭ አያደርግም። ንጹሐን ዜጎችን ወጣት ልጆችን አውጥቶ መንገድ ላይ መግደልን ኢንቮልቭ አያደርግም። እንደዚህ አይነት ህግ ማስከበር አለመኖሩ ማንም ያውቀዋል። እና አሁንም ህግ ማስከበር ተብሎ የሚቀለድበት ሁኔታ እጅግ በጣም አሳሳቢ ነው። ከዚህ ምናልባት እዚህ ላይ የምትጨምረው ሀሳብ ካለ ድል ስጥህና በምርጫ ጉዳይ ላይ ወደ ሰጠው ሀሳብ እናምራለን።
መልካም ብዙ የምጨምር ነገር ባይኖረኝም ከዚህ ከዲፕሎማሲያዊ ግንኙነት ጋር በተያያዘ አንድ ለምፈልገው ነገር ምንድነው እንደሚታወሰው ባለፈው ሳምንት ውስጥ በአገሪቷ ሰላማዊ ሰልፍ ተካሂዶ ነበርና እሱም ሰላማዊ ሰልፉ የውጭ ሀገር ጣልቃ ገብነትን የሚቃወም ነበርና አንድ ልብ ልንለው የሚገባ ነገር ምንድነው ይሄ የውጭው የውጭው ዓለም ማህበረሰብ ጠቅላይ ሚኒስትር አብይ ወደ ስልጣን የመጡ በኋላ የኖቤል ሽልማት ባነሱበት ጊዜ ተነስተው ሲያጨበጭብላቸው ነበር እጅግ ብዙ ብዙ የውጭ ሀገር ባለ ነዋዮችም ወደ ሀገሪቷ መጥተው ኢንቨስት ለማድረግ ብዙ ብዙ ሲጥሩ ነበር እና አስተዋውሳለንና ያ ማህበረሰብ ዛሬ ላይ ምን ሆኖ ነው ብለን ራሳችንን መጠየቁ አግባብ ነው ትናንት ሲያጨበጭብ የነበረው ትናንት ሲደግፍ የነበረው ትናንት ትልቅ ሙሴ መጣ ብሎ ሲል የነበረው ዓለም ዛሬ ምን ነክቶት ነው እንዴ ተቀየረው ምን ነክቶት ነው እንደዚህ የተለያዩ ማዕቀቦችን ኢኮኖሚያዊ ማዕቀቦችን የቪዛ አቀዳዮችን የጣለው ብለን ስናነሳ ምንድነው የተረዱት አብይ አህመድ ሀገሪቷን መታደግ የማይችል ደካማ መሪ መሆኑን ነው የተረዱት ከዛ ሲቀጥል ካውሬ በዘለለ ተጨባጭ አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ ተጨባጭ ሰራው ተብሎ ሊያስነሳው የሚችል ጀብድ ቢኖር ለሽልማት ያበቃው በእስር የነበሩ ሰዎችን ማስፈታቱ ነው ከዛ በዘለለ አብይ አህመድ በዚህ 3 አመታት ውስጥ ምንድነው የሰራው ብለ ብትል እዚህ ግባ ሊባል የሚችል ለታነሳው የምትችል ጠንካራ ነገር የለም ስለዚህ የውጭ ሀገራትም እነዚህ የምዕራቡን ዓለም ጨምረው እነዚህ የውጭው ዓለም ማህበረሰብ ተስፋ ወደ መቁረጥ መጣ ማለት ነው ይሄ ሰው አገሪቷ ሊታደግ እንደማይችል ወደፊት ሊያራምድ እንደማይችል ይልቁኑ በቀጠናው ትልቅ ቀውስ ሊያስነሳ የሚችል የእብደት ጉዞ የሚጓዝ አይነት ሰው መሆኑ ሲረዱ አገሪቷ መረጋጋት እርጋታ ያስፈልጋታል አገሪቷ ይሄ ነገር ሃይ ባይ ያስፈልጋታል በሚል ወደ ዲፕሎማቲክ ኮንትሪቢዩሽኖቹን ወደ መቀነስ ማዕቀቦችን ወደ መጣል የጉዞ እገዳዎችን ወደ ማድረግ የሄዱት በነገራችን ላይ አንድ ነገር አለ እነዚህ ለዚህ ሁሉ ችግር አሁንም ቲፒኤልኤፍን ተወቃሽ የማድረግ አይነት ነገር አለና ብዙን ጊዜ ባለፈው በነበረው የሥራ አስፈጻሚ ኮሚቴው ንግግር በጣም በተደጋጋሚ ጁንታው የተባለ ሲባል ነበርና ምን ለማመላከት እየፈለጉ ነው አሁንም ችግሩ ራሳቸው ጋር ሳይሆን ያለው በአገሪቷ ችግር ፈጣሪ ብለው ቃል በቃል ምታስተዋውስ ከሆነ አገሪቷ በአሸባሪነት የፈረጀቻቸውን አካላት መግለጫው ላይ ያ አገራት በስመ እርዳታ በስመ ሰብአዊ እርዳታ እየደገፉ አገሪቷ ወደ አለመረጋጋት ወደ ውጥንቅጧ እንዲወጣ ወደ ለየለት ጦርነት እንድትገባ ያደረጉ ያሉት ምዕራባውያንና የውጭው ዓለም ማህበረሰብ ነው የሚል ንግግር ነው ሲናገሩ የነበሩትና በሚገርም ሁኔታ ደግሞ እነሱ ከተባለው በሚቃረም መልኩ የቪዛ ገዳውን ብታይ የቀድሞ የቲፒኤልኤፍ አማራሮች ላይ ገዳው ተጥሏል ተበጻሚ ይሆናል በብልጽግና አማራሮች ላይ በወንጀሉ ተሳታፊ ነበሩ በሚባሉት አካላት በሙሉ ላይ ተፈጻሚ እንደሆነ የተነገረውና አለየም እዚህ ጋር የውጭው ማዕቀብ የውጭው ማህበረሰብ እርምጃ ልዩነት የፈጠረ አይደለም ትረዳው ፌርነስ እንዳለና የውጭው ዓለም ማህበረሰብ ፍላጎት በቀጠናው ቀውሱ እንዳይባባስ ማገድ ነበር ማለት ነው አው አንድ ተጨማሪ ነጥብ አስተውሰኛል አሁን ሌላኛው እንደ ምክንያት የነሱት እንግዲህ አንተ እንዳነሳው የዓለም አቀፉ ማህበረሰብ ሰባዊ መብት በሚልና በሰባዊ እርዳታ መንገድ እኛ ላይ ጫና ለማሳደር እየሞከሩ ነው እኔ አሁን ለምናገር የሆነ ለኢትዮጵያ ህዝብም በተለይ ደግሞ ይሄንን መንግስትና የሚከተለውን እይታ ለሚደግፍ ህዝብ ጥያቄ መሆን ያለበት ነገር አለ ግልጽ ነው ምናልባት ኢትዮጵያ ላይ ጉዳት በማድረስ ህዝብ ላይ ጉዳት በማድረስ የኦሮሞ ህዝብ ላይ ጉዳት በማድረስ የኦሮሞ ህዝቦችን በማሰር በማሰቃየት ምናልባት ከተጎዳው ማህበረሰብ አንዱ የኦሮሞ ህዝብ ነው የኦሮሞ ህዝብ ግን በትግራይ ህዝብ ላይ በንጹሃን ላይ በዜጎች ላይ የሚደረገውን ግድያ በተደጋጋሚ ተቃውሟል ከትግራይ ህዝብ ጎን ቆሟል በንጹሃን ላይ ስለሚደረገው እርምጃና እኔ የኢትዮጵያ ህዝብም
አንዳንዴ ኢትዮጵያ ውስጥ ባህል የሆነ ነገር አለ። በተለይ ይህንን ነገር ኢምብሬስ የሚያደርገው ይህንን ነገር የሚደግፈው አካል ይሄ ለመጣው ሁሉ የሚያጨበጭብ ቡድን አለ። ደርግ ሲመጣ ያጨበጭባል፣ ኢህአዴግ ሲመጣ ያጨበጭባል፣ ኃይለስላሴ ሲያጨበጭብ ነበር፣ አሁንም ለብልጽግና የሚያጨበጭበው አካል ማለት ነው። ለምን በምክንያት ማሰብ እንደማይጀመር ነው ግራ የሚገባኝ። ለምን ትንሽ ምክንያታዊ መሆን እንደማንፈልግ አንዳንዴ ያንተ መብት ከኔ መብት ብለን ብቻ ሳይሆን ለሰዎች ሁሉ ልንመኘውና ሊሆን የሚገባ ነገር አለ። አንተም በመመክኘት የኔንም ቤት ማቃጠል ካለብኝ በጣም ሌላ ኪሳራ ውስጥ ነው የሚከተው። አንተን ለመጉዳት ብዬ ራሴንም ቤት ማቃጠል ከሆነ ምናልባት አሁንም የትግራይን ህዝብ መጥላት እኔ አስፈላጊ ነው ብዬ አላስብም። ከትግራይ ህዝብ ጋር የሚያገናኘው ነገርም የለም። የፈጸመው አካል አለ ወንጀል ሊፈጽም። ከኦሮሞ ህዝብ ጋር የሚያገናኘው ነገር የለም። የኦሮሞ ህዝብ የጠየቀው መብት ነው፣ የሚጠይቀው መብት ነው። ስለዚህ በተለይ ይህንን ስርዓት በመጣ ቁጥር ከስርዓት ጋር የሚቆመው ኢትዮጵያ ውስጥ ያለው ፋክሽን፣ ኢትዮጵያ ውስጥ ያለው ቡድን፣ ሀገሪቷ ውስጥ የሚመጣውን መሪ ሁሉ ወደ ራሱ ስቦ የተፈጥሯዊ ሀገርን የመምራት መብት እንዳለው የሚያስብ ሁሌ የሆነ ቫሊዎችን ሀገሪቷ ላይ የመጠበቅ ኃላፊነት አለኝ አይነት አግባብ የሚከተለው አካል ቆም ብሎ ሊያስብ ይገባል። እንዴት በሰብአዊ መብት አሁን ኢትዮጵያ ውስጥ እየተፈጸመ ያለው ነገር በምን አግባብ ትክክል ነው? በየትኛው የኢትዮጵያ ባህል፣ በየትኛው የኢትዮጵያ ሃይማኖት አግባብ ትክክል ነው? ይህንን ደግሞ ምክንያት አድርጎ ኢትዮጵያ ውስጥ የኢትዮጵያ መንግስት ሰብአዊ መብት ስለመርገጡ ጥያቄ የለም። ኢትዮጵያ ውስጥ ትልቅ ሰብአዊ ቀውስ መኖሩ ጥያቄ የለም። በሀገሪቱ ውስጥ 23 ሚሊዮን የሚሆን ሰው አስቸኳይ የሆነ የሰብአዊ እርዳታ ይፈልጋል። ይሄ የምናወራው ስለ ምግብ ነው፣ ስለ ውሃ ነው፣ ስለ ጤና ነው፣ ስለ በጣም መሰረታዊ ነገሮች ነው፣ ስለ ቤት ነው። ለእነኚህ ሰዎች ስለሚደረግ እርዳታ መንገድ የሚዘጋ መንግስት ይሄን የሚደረግን እርዳታ በሌላ መንገድ ለመግለጽ የሚሞክርን መንግስት ለመደገፍ ጎኑ ለመቆም እውነትም የሀገር ጉዳይ ነው ብሎ ሌሎችን ለመውቀስ የሚያስችል የሞራልም ሆነ የምክንያት ፋውንዴሽን የለም እና ምናልባት ሰው ከዛ አግባብ ሊያስብበት ይገባል ለማለት ያህል ነው። ወደሚቀጥለው በመግለጫ ውስጥ ስለተነሳው እኛም በዝርዝር ማየት ስላሰብነው የምርጫ ጉዳይ እኔ መግለጫው ምን ይላል? በአጠቃላይ እንደ አንድ ቃል ተናጋሪ በአንድ ልብ ሀሳቢ ነው። በአንድ ቃል ተናጋሪ እንደ አንድ ቃል እንደ አንድ ልብ መካሪ ልንሆን ይገባል ይላል። ሀገሪቷ ከዛንም ቀጥሎ ሀገሪቷ በጀልባ ነው የሚያስመስላት። ሀገሪቷ እየሰመጠች ነው፣ ጀልባዋ እየሰመጠ ነው። በጀልባዋ ላይ ያለን አካላት ደግሞ ልንታገል ልንወዳደር አይገባም፣ መጀመሪያ ጀልባዋን ማዳን ይገባናል የሚል ሀሳብ ያለው አረጎች አሉ። እና ከዛ ቀጥሎ ምን ይላል? ይህ ምርጫ ደግሞ እንዲካሄድ ጥሪ ያደርጋል። ምርጫ ሊካሄድ ይገባል፣ ምርጫው ለሀገሪቱ ትልቅ ድል ይዞ ይመጣል ይላል። ለእኔ በጣም ተቃራኒ ሀሳቦች ናቸው። አንደኛ ለመንግስት በተደጋጋሚ እየቀረበለት ያለው ጥያቄ በአንድ ልብ ማሰብ ተውና ተከባብረን መሄድ እንድንችል ሀሳብ ለሀሳብ እንድንከባበር ሀገራችን መሆኑ አውቀን ሁላችንም በጋራ እንድንኖር ቢያንስ ለዴሞክራሲ የሚያስችል ፕላትፎርም ማካሄድ እንድንችል ከምርጫ በፊት እንነጋገር የሚል ጥያቄ ቀርቦለታል። መንግስት ይህንን ሙሉ በሙሉ ውድቅ አድርጎ ወደ ምርጫ እየሄደ ይገኛል። አንደኛ ግን ደግሞ ምን ይላል? ሀገሪቷ እየሰመጠች ነው ይላል። በጀልባ አስመስለው ነው እንግዲህ ትልቅ መግለጫ ነው፣ በስራ አስፈጻሚ ኮሚቴ የወጣ መግለጫ ነው። እየሰመጠች ነው፣ ለኋላ ላይ መወዳደር አይቻልም ይላል። ታዲያ ምርጫው ምንድን ነው የሚሆነው? ውድድር አይደለም የሚሆነው፣ መንግስትም አውቆታል ማለት ነው። የሚፈለገው ምርጫው ለመንግስት ሌጂትሜሲ ብቻ ነው ማለት ነው። ምናልባት መንግስት ቅቡልነት ይሰጠኛል ብሎ የሚያስበው ነገር አለ። በአንድ ቃል ተናጋሪ በአንድ ልብ መካሪ እንሁን ይላል። እውነትም ኢትዮጵያ በዚህ ደረጃ የሚባልባት ሀገር ነች ወይ? የቃል ሰው አንኑን የተግባር ሰው እንሁን ይላል። ማን ነው የቃል ሰው እየሆነ ያለው? እስቲ በእነኚህ ሀሳቦች ላይ ሀሳብህን ስጠንና እነኚህ ላይ በሰፊው ከምርጫ ጋር እያይዘን እንምከርበት። ከዚህ ከምርጫው ጋር በተያያዘ ይሄ ማዕከላዊ የስራ አስፈጻሚ ኮሚቴ የተናገረውን ሳያዳምጠው ነበር እና ያልካቸውን ነገር አገሪቷ እንደ መርከብ ስሏት ሌሎች ፖለቲካ ተወዳዳሪዎች ልንመክርበት፣ ልንወያይበት፣ ልንወዳደርበት የምንችለው አገሪቷ ስትኖር ነው፣ መርከቡ ሲኖር ነው ነው የሚለው እና ይሄ አንተ እንዳልከው የሚቃረኑ ሀሳቦች ናቸው። ሌሎች የፖለቲካ ፓርቲዎች
ሲያነሱት የነበረው ምርጫው ይራዘም የሚል አይነት አቋም ያላቸው መጀመሪያ ሀገሪቷ ውስጥ ያለው ነባራዊ ሁኔታ መረጋጋት አለበት ነው። አይ ምርጫው መደረግ አለበት ብሎ ከሚሉት አንዱ ደግሞ ይሄው የብልጽግና ፓርቲ ነው። የብልጽግና ፓርቲ በዚህ መግለጫው ይሄ መግለጫ ምን የሚል ይዘት አለው? እነዚህ ነገሮች ለጊዜው ምርጫው ምኑ የሚያሳስበን ጉዳይ አይደለም። ሁላችንም ልናስብ የሚገባው እንደ አንድ አካል እንደ አንድ አምሳል ሆነን በአንድ አንድ ቃል ተናጋሪ ሆነን ለናስበው የሚገባው ስለ ሀገሪቷ ሉዓላዊነት ነው። ይልና ምርጫው ደግሞ እንዲሳካ መስራት አለብን ይላል። ምርጫው በጣም ፍሩትፉል ግራውንድ እንደሆነ ነው የሚጠቅሰውና እርስ በራሱ የሚጣረስ የሚቃረን ሐሳብ ነው ይሄ ሆኖ ያገኘውት እኔ ባራሴ። ሌላኛው በዚህ ሁኔታ የምርጫውን መካሄድ በጣም ከሚደግፉት አካላት ውስጥ እንግዲህ ምርጫን በተመለከተ ምርጫ መደረግ አለ በአገሪቱ ለሀገሪቱ ሰው ይሄ ከበጀልባ አገሪቷ የተመሰለችበት ፓራዶክስ ምንድነው? አገሪቷን ችግር ውስጥ እንዳለች በግልጽ ያሳያል። ለመፈረካከስ ጫፍ ላይ መሆኗን ይሄው መግለጫቸው ያሳያል። They identified the problem ያውቁታል ማለት ነው። ከዛ ሲቀጥል ምን ይላሉ? በአገሪቷ የትኛው ማካድ ሊፈካከር ሊወዳደር ምን ሊያደርግ የሚችለው ጀልባ ሴፍ ስትሆን ነው። አገሪቷ ሴፍ ስላልሆነች አሁን ስለምርጫ ስለምኑ ሌሎቻቹ አታስቡት ነው። ስለዚህ አገሪቷን የማዳን ኃላፊነት በእኛ እጅ ነው እና ያለው ማለት በብልጥግና እጅ ነው እና ያለው እሱን ሌሎች ማህበረሰቦች ተረባርበውበት እቺን አገር የማዳን ስራ የአገሪቷ ሉዓላዊነት የማስጠበቅ ስራ እንስራ እንጂ ስለሌሎች ጉዳዮች ጭራሽ አያሳስባችሁ የሚል አይነት እንድምታ ነው ያለው። ሲቀጥል ምን ይላል ራሱ መልሶ? አገሪቷ ከገባችበት ቀውስ አይነተኛው መፍትሄ ምርጫውን ማካሄድ ነው ይላል። ምርጫውን አትረብሹን ነው አትረብሹን ምርጫውን እናካሄድ ችግሩ ውጪ ነው ውጪው ምርጫውን አትዩ ግን ምርጫውን እንድናደርግ ደግሞ አግዙን። ያ ምርጫው እኮ ኦሬዲ እኮ የታወቀ ነው ፌርነስ እና እንደዚህ ግልጽነት እንደሌለው ሁሉን አሳታፊ እንዳልሆነ ግልጽ ነው። በአጠቃላይ አሁንም ይሄ ለከ ቀድሞ እንዳነሳ ነው ችግሩን ኤክስተርናላይዝ የማድረግና የችግሩ ብቻኛው መፍትሄ ራሱን ፓርቲውን አድርጎ የመሳል አይነት ችግር ነው ያለው። በጥግና አገሪቷ ችግር ውስጥ ለገባች አገሪቷ ሉዓላዊነቱ አሳሳቢ ደረጃ ላይ ስለደረሰ አሁን ትልቅ ትኩረት ተሰጥቶት ሊሰራበት የሚገባው ቦታ ቢኖር እሱ ነው። መንግስት ደግሞ ያን ቦታ አግኝቶታል ያን ችግሩን ደርሶበታልና እዛ ችግር ላይ ሊሰራ ፍቃደኛ ስለሆነ ሊሰራ በሙሉ ኃይሉ በሙሉ ጉልበቱ ስለተነሳ ሌሎች ጉዳዮችን አታምጡብን የሚል አይነት እንድምታ ያለው ይመስላል። አዎ እና ምንድነው እሱ ሌላ አላነሳ የምፈልገው ነገር ምርጫውን በተመለከተ አንድ ነገር ልበልና ወደ ሌላ አጥብገባለሁ። በሚገርም ሁኔታ ምርጫውን ሰላማዊና ዲሞክራሲያዊ ለማድረግ ሌላ ደግሞ ምን ይላል በተቻለ መጠን ከሞላ ጎደል የተሰራው ነገር ተሰርቷል። ግን ደግሞ ሀገሪቱ ያለባት ችግር የውጪ ነው ጀልባዋ ልሰምጥ ስለሆነ እንዳትፎካከሩ ግን ምርጫውን ልናደርግ ስለሆነ ደግሞ ምርጫውን እንዲሳካ አርዱን። ምርጫው ከተደረገ በኋላ ደግሞ ይላል ለሀገሪቷ ትልቅ ድል ነው። ግልጽ ነው አሁን እኔ ከዛ መግለጫ ላይ ማንንም ሰው ሊረዳ የሚገባው መንግስት ችግሩን ኃላፊነት የሞሰድ ፍላጎት የለው ሙሉ በሙሉ ችግሩ የውጪ ነው በሚል ይሄን ቀድም ያለውን ጥፋይዳ የሌለው እዚህ ድረስ ማጥለውን ባዶ ፕራይድ ህዝብ ውስጥ ፈጥሮ ህዝቡ በቃ ሀገሬ ልትወድቅ ነው ስለዚህ አይ ዝም በሉ ምርጫው ብቻ ይለፍ እንዲል ፈልጓል። ኦኬ ምርጫው እንተ እንዳልከው ውጤቱ የታወቀ ነው። ዞሮ ዞሮ ምናልባት አዲስ አበባ ላይ የሚፈጠረው ፊኔ ላይ የሚፈጠረውን ነገር አናውቅም። ከዛ ውጭ ያለው ግን በተለይ በኦሮሚያ ያለውን 180 ወንበር አግታችሁ ይዛችሁ ብሏቸዋል። ውጤቱ የታወቀ ነው። አንዱዓለም አራጌ በተለይ ስለ ኦሮሚያ የሆነ ክርክር መድረክ ላይ ምንድን ነው ያላቸው 180 ወንበር አግታችሁ ይዛችሁ ነው ያለው። ማለት ግልጽ ነው ኦሮሚያን ሙሉ በሙሉ እንደሚያሸንፉ በሌላው አካባቢም ተመሳሳይ ውጤት እንደሚመዘገብ ይታወቃል። ግን ዞሮ ዞሮ መንግስት እቺንም ያለችውን ኮሽታ በሰላም ማሳለፍና ህዝቡን ሙሉ በሙሉ የውጭው አካል ጠላት ነው የሚል መልእክት ማስተላለፍ ፈልጓል። እነሱም ትንሽ አፈር ያሉ ይመስላል። ማለት እነሱ አያፍሩም ግን ምንድን ነው ያሉት? አንደኛ ከሞላ ጎደል የሚል አገላለጽ አለ ምርጫው እንት ሊልና ሁለተኛ ምክንያቱም ጠቅላይ ሚኒስትሩ በጠየቀው ቁጥር ቃል አይመርጡም ፍትሃዊ ምናምን ይሉሃል ምርጫውንና ግን በቅርቡ ሰላማዊና ዲሞክራሲያዊ እንደሚሆን የተባለው ፍትሃዊ የሚባል ቃል የተጠቀሰበት አግባብ የለም ፍትሃዊ እንዳልሆነ ግልጽ ነው። በተለይ ደግሞ
የሀገሪቱን 40 እስከ 50% ሊሆን የሚችል የኦሮሞን ህዝብ without representation ያለ ወክልና የተወ ምርጫ ነው ይሄ ምርጫ ያለ ወክልና እኔ በደንብ እናወራለን ምርጫ ሲደረግ ምርጫ በራሱ መጨረሻ አይደለም በራሱ ኢንድ አይደለም ምርጫ ቢያንስ በሀገሪቱ ምርጫ ሊያካሄድ ለማካሄድ የሚያስችል የፖለቲካ ግቡብነት ወይም ደግሞ መግባባት ሲኖር የምትጠቀመው መወሰኛ ነው ካርድ መወሰኛ ነው እና ኢትዮጵያ ውስጥ ያ አግባብ በሌለ ሁኔታ በተለይ ይሄ የኦሮሞ ፖለቲካል ሪፕሬዘንቴሽን ሙሉ በሙሉ ከጨዋታ በወጣበት ፌዴራሊስት የምትለው አካል ሙሉ በሙሉ ከመርጫ በወጣበት ምናልባት በዩኒተሪ ላይን ላይ ለታስቀምጥ የምትችለው ግሩፕ ወይም ደግሞ ኃይል የሚያደራጀው ውጤቱን የሚወስነው በሆነ አላማ የራሱ ስራ የሚሰራበት የሚመስል ምርጫ እየተካሄደ ነውና እስቲ ወደ እሱ ንግባ እዚህ ሀገር ውስጥ ኢትዮጵያ ውስጥ ታሪካዊ ዳራው የኢትዮጵያ ስቴት ፎርሜሽን አፈጣጠሯ የሚያነሳው አንድ ጥያቄ አለ ሁሌም ኢትዮጵያ ውስጥ መልስ ያላገኛል ኢትዮጵያ አፈጣጠሯን በተመለከተ ايه pro ethiopian ናቸው የሚባሉት ይሄ ኢትዮጵያዊነትን ኢምብሬስ የሚያደርጉ ኢትዮጵያዊነት ሁሌ የሚሉ አካላት የሚደግፉት ኢትዮጵያ አፈጣጠሯና የፈጠሯት ወይም ደግሞ የሰሯት በኃይል የሰሯት አካላቶች የኢትዮጵያን አንድነት እንደጠበቁ የኢትዮጵያ የሁሉ ጊዜ ችግር ደግሞ አንድነቷን ማጣት እንደሆነ አድርገው ያስባሉ በተቃራኒው የኢትዮጵያ አፈጣጠር በጉልበት በደም አፋሳሽ ጦርነት ያለ ህዝብ ፍላጎት የተፈጠረች መሆኑን የሚያነሱ ይሄ ችግር ደግሞ ዝም ብሎ ጥፋ ስላልከው የሚጠፋ ነገር አለመሆኑን የሚያስረዱ አካላቶች የዛች ሀገር ችግር ከመጀመሪያው ታሪኳን መሰረት አድርገን እስካልፈታነው ድረስ ምክንያቱም እስከ አሁን ድረስ አሁንም እየተጨቃጨቅንበት ያለነው ጉዳይ ለምሳሌ ፌደራል ስርዓት ይቀጥል አይቀጥል ምን አይነት ፌደራል ስርዓት ሲኖረን የሚሉ ጥያቄዎች ናቸውና እነኚህ ታሪካዊ ዳራዎች በተለይ የኢትዮጵያን ችግር የአንድነት ችግር አድርገው የሚመለከቱ ዩኒተሪስት ምናልባት አሃዳዊ ስርዓትን መገንባት የሚፈልጉ ምናልባት ከአንድ ቋንቋ አንድ ባህል ቅኝት ሀገሪቷን መመስረት የሚፈልጉ ምናልባት የፌደራል ስርዓቱን ስልጣን ከያዙና ቢሳካላቸው በሌላ የአውራጃ አወቃቀር ወቅረው ወይም ደግሞ ሰርተው ከተማዎችን መሰረት ያደረጉ ስርዓቶችን ካቋቋሙ በኋላ ኢትዮጵያ ውስጥ የከተማዎቹን አወቃቀር ምን አይነት እንደሆኑ ምን አይነት ዲሞግራፊ እንዳላቸው እናቃለን ምን አይነት ህዝብ እንዳላቸው ምን አይነት ቋንቋ እንደሚነገርበት እናቃለን ምን አይነት ባህል ዶሚኔት እንዳደረገው እናቃለን እንደዛ አይነት አስተዳደራዊ ስርዓትን መገንባት ይፈልጋሉና በተቃራኒው ደግሞ ያ አግባብ የሀገሪቱን ችግር ሊፈታ እንደማይችል በምንም አግባብ ወደዛ ልንመለስ እንደማንችል ያ ከሆነ ምናልባት ሀገሪቷ እስከመበታተን ድረስ የመሄድ አደጋ እንዳላት የሚያስረዱ አካላት አሉና ይሄ ምርጫ ከዚህ ታሪካዊ እይታ አንጻር እንዴት ተገነዘብከው? ቤተኛውስ መንገድ ላይ ወድቆ አገኘው? እስቲ በእነኚህ ላይ ሐሳቦችን ስጥን። መልካም ሁለት ነገሮችን አንስተሃል። እነዚህ ዩኒተሪስት አካሄድ ወይንም አህዳዊነትን የሚያቀነቅኑ አገሪቷን የመሰረቱ የሀገሪቷ ፈጣሪ እንደሆኑ የሚናገሩ አካላት አሉ። ፌደራሊስቶች ደግሞ አሉ። የብሔር ብሔረሰቦችን እኩልነትና የብሔር ብሔረሰቦች መብት በእኩል አይን መታየት አለበት ብሎ የሚያምኑ ወገኖች አሉ። እኔ ወደ ቀድሞ ነገሮቹ ባንሄድ ደስ ይለኛል። ምክንያቱም ወደ ኋላ ባዶ ቀረርቶና ባዶ ፉከራ ባዶ ሽለላ እንጂ መሬት የያዘ ምንታገኘው የምትችል ኢትዮጵያ የለች። የምናባው የዓለም ናት ያለችው ምን አይነት ግሬትነስ እዛ ጋር እንዳለ እንግዲህ የሚታያቸው ቢያስረዱን መልካም ነው። እኔ በበኩሌ ግን እኔ በግሌ ምንም የሚታየኝ ነገር የለም። ከቅርብ ጊዜያት ወዲህ ምናልባትም ባለፉት 30 አመታት ከ EPRDF ሪጂም በኋላ ያለችው ኢትዮጵያ ብናይ በአንጻሩ ብዙ ለውጦች አሉ የሚያስብል አይነት ነገር ያላት ኢትዮጵያ ናት። የዜጎች የብሔር ብሔረሰቦች እኩልነት በአንጻሩ ስራ ላይ የዋለበት ጊዜ ነው። ብሔር ብሔረሰቦች ኦል ኢን ኦል ባይባልም በቋንቋቸው የመማር እድልን አግኝተዋል። ጥሩ ጥሩ ጅማሬዎች አሉ። እሱን እንዴት እናስቀጥል? ስለዚህ ፌደራሊስት አፕሮችን መከተል አለብን የሚል ሁለት የተለያየ ጽንፍ ላይ የቆመ አካል ለምርጫው ለመወዳደር ሲንደራደር ነው የምናየውና እነዚህ ሁለቱ
በነገራችን ላይ ሁለቱም አካላት ስለምርጫ አስፈላጊነት ዙሪያ ምንም ማሻሚ የሆነ ወይንም የሚያጋጭ አይነት ሐሳብ የላቸው። ምርጫ ያስፈልጋል አዎ ያስፈልጋል ያምናሉ። ህገ መንግስታዊ ግዴታም እንደሆነ ይረዳሉ ያንን ያስቀምጣሉ። ነገር ግን ተልቆ ጥያቄ ምርጫው መቼ ይካሄድ የሚለው ነው። የምርጫው መቼቱ ነው ማለት ነው ጥያቄው። ከዚህ አንፃር እነዚህ ዩኒታሪስቶች ወይንም አህዳዊ ስርዓትን የሚከተሉ አካላት ምርጫው በተያዘለት የጊዜ ገደብ እንዲካሄድ በጣም ፑሽ ያደረጉ ነው በጣም ቋንጧል ምርጫውም እንዲካሄድ። ይሄ ደግሞ አንድ የሚያመላክተን ነገር አለ። እነዚህ አካላት እነማን ናቸው ብለን መለየት ይኖርብናል። እና እንዳልኩ የነዚህ አህዳዊ አፕሮች ወይንም ዩኒታሪስቲክ አፕሮች ያላቸው ምንድነው አሁን በአንድ ድምጽ ተስማምተው አንድ ጎራ ይዘዋል። እንዳልኩ እነዚህ አካላት ኢዜማ ወላዋይ ነው ይታወቃል አቋም አልባ ነው አብን አለ እሱም ከዛ ከኢዜማ የተሻለ አይደለም ስም ነው የሚለያያቸው። ፒፒ አለ ፒፒ መድረክ ላይ ከመለፍለፍ ውጪ እዚህ ግባ የሚባል ስራ የሚሰራ አካል አይደለም። ሶስቱም ለወሬ የተፈጠሩ ፓርቲዎች አንድ ጎራ ይዘው እነዚህ ዩኒታሪስቲክ አፕሮች አህዳዊ የሆነችን ሀገር ለመመስረት ወሰነው ተነስተዋል ማለት ነው። ስለዚህ ምርጫ ላይ ሙጥኝ ብለዋል። እነሱ የሀገር ሉዓላዊነት በሀገሪቷ ውስጥ ያለው የዜጎች መፈናቀል የሴቶች መደፈር የህፃናትና የአዛውንቶች ሜዳ ላይ መውደቅ አያሳስባቸውም። እነሱ ምርጫው ብቻ ይካሄድ ምክንያቱም ውስጥ ለውስጥ ኦልሬዲ ስምምነት የፈጠሩና አንድ አይነት አፕሮች ስለሚከተሉ አንድ የሆኑ ያህል ነው የሚሰማኝ እኔ በራሴ ማለት ነው። ምንም ልዩነት የላቸውም የሚለያቸው የስም ልዩነት ብቻ ነው ለኔ ማለት ነው። ምን ብለው ያምናሉ እነዚህ አካላት? አገሪቷ ውስጥ ያለው ችግር በሙሉ መነሻው ህጋዊ መሰረት ያለው መንግስት አለመቋቋሙ ነው ብሎ ያስባሉ። ይሄን ደግሞ ችግሩን በቀላሉ መፍታት ይቻል ነበር በተያዘለት የጊዜ ገደብ ምርጫውን አካሂዶ ህጋዊ የሆነ አካል አገሪቷን እንዲመራ ማድረግ በሚቻልበት ሰዓት ዝግጁ ስላልነበሩ ምንም የፖለቲካ ተቋም አመዋቅር ስላሌላቸው ሜዳ ላይ ነበሩና የዛኔ ምርጫውን ገፍተው በሰበብ አስባቡ አሳበው ምርጫውን አስተላለፉት ማለት ነው። አሁን ደግሞ ተመልሰው ዋንኛው የምርጫው ደስኳሪ እነሱ ነው የሆኑት። እነዚህ ለምሳሌ ትግራይ የትግራይ ክልልና የፌደራል መንግስት ውስጥ አንዱ ያንዳከሳቸው ምክንያት ምንድን ነው? ፒፒ በሰዓቱ ምርጫውን በኮሮና ሳቦ ላለማካሄድ ሲወስን የትግራይ ክልል ምርጫው መተላለፍ የለበትም ህገ መንግስት ከሁላችንም በላይ ነውና በህገ መንግስቱ ነው መዳኘት ያለብን እኔ ለህገ መንግስቱ ተገዢ ነኝ በማለት የክልላዊ ምርጫ ያካሄደው ማለት ነው። ለአብይ አህመድ ደግሞ የወያኔ ወይንም የትግራይ ክልል መንግስት ለሱ ያለመታዘዝ ሲምቦል አድርጎ ነው የወሰደውና ይሄ ወደ ጦርነት ለመሄድ አንድ ምክንያት ሆነ ማለት ነው። ሌላው እነዚህ ዩኒታሪስቲክ አፕሮች ወይንም የአህዳዊ ስርዓትን ለማስመለስ ወይንም አህዳዊ ስርዓትን መልሶ ለመገንባት የሚቋምጡ አካላት የሚያመሳሰላቸው ነገር ምንድነው? ሁሉም ጦርነት ደስኳሪ ናቸው። በትግራይ ክልል ላይ ጦርነት እንዲታወጅ ዋነኛ ቀንደኛ ሚና ሲጫወቱ የነበሩት እነ ኢዜማ እነ አብን ነበሩ ማለት ነው። የርስት አስመላሾች ማለት ነው። እነዚህ አካላት ጦርነቱ እንዲደረግ ብዙ ገፍተዋል ብዙ አድርገዋል ጦርነቱንም እንዲደረግ አብቅተዋል ማለት ነው። በሰዓቱ ይሄ ነገር እዚህ ጦርነት ደረጃ ላይ መድረስ የለበትም በማለት የደቡብ አፍሪካው ፕሬዝዳንት እና የአፍሪካ ህብረት ቼርማን የሆኑት እነ ሴሪል ራማፎዛ ሶስት ልዑካን ቡድኑን የያዘ አካል ይዘው ወደ አዲስ አበባ ላይ ውይይት ቀር መጥተው ነበር። ኤለን ጆንሰን ሰርሊፍ የላይቤሪያው የቀድሞ ፕሬዚደንት፣ ጆዋኪም ቺዛኑ የቀድሞ የሞዛምቢክን እና ከገላሜ ሞታላንቴ የሚባሉ የደቡብ ሱዳን መሪ የነበሩትን አብይ አህመድና የወያኔው ቡድን ወይንም ቲፒኤልኤፍ አብሮ ተወያይተው ችግሮቻቸውን በጠረጴዛ ዙሪያ እንዲፈቱ ለድርድር ቀርቦ ነበር እና ወያኔ ጥሪውን ተቀብሎ የነበረበት ሁኔታ ነው የነበረው እና አብይ አህመድ ነበር በሰዓቱም እንቢተኝነቱን አሳይቶ ይሄ ሁሉ እልቂትና ይሄ ሁሉ ኪሳራ ላይ አገሪቷ ልትወድቅ የቻለችው። ዛሬም ላይ የዓለም ዲፕሎማቲክ አገሮች እያደረጉት ያሉት ጥሪ ወደ ጠረጴዛ ዙሪያ ወደ ናሽናል ዳያሎግ መታችሁ ችግሮቻችሁን መፍታት አለባችሁ የሚል እንድምታ ያለውን
አቋም ነው ትናንትና ላይ የወጣውን የአሜሪካን ሴኔት ሪዞሉሽን 445ንም ካየ የፖለቲካ ፓርቲዎች እነ ጀዋር መሐመድን እነ እስክንድር ነጋም ስር ቤት አለ እነዚህ አካላት ባለፈው የወጣው ሪዞሉሽን ላይ ደግሞ ትልቁ ማሳያው ምንድነው የአቤ አህመድ ወደ sultan ለማምጣት ትልቁን ያንበሳውን ድርሻ የሚወስዱት የኦሮሞ ወጣቶች የህይወት ዋጋ የከፈሉበት ትግል እንደነበር እነ ጀዋር መሐመድ በቀዳሚነት ትግሉን መርተው ለዚህ ድል አብቅተውት sultanው እንደተቀማ በግልጽ ሲያስቀምጡ ነበርና አሁንም ያበከሩ ያሉት እነዚህ አካላት ከእስር ቤት ወጥተው ወደ ብሔራዊ ውይይት መመጣት አለበት ብለው እየሰበኩ ነው እና ያሉት ይሄ ብቻኛው መፍትሄ ነው ይላሉ። ሌላው ወንጀልና ሰብአዊ ጥሰቶችን አያወግዙም እነዚህ ዩኒታሪስቲክ የሚባሉት አህዳዊ ስርዓትን ለመመለስ የሚጥሩት እናብን እና ኢዜማ ፒፒን ጨምሮ ማለት ነው በተለያዩ ክልሎች እልቂት እየተፈጸመ ነው አሰቃቂ ግድያዎችን እያየን ነው በታሪክ ባንድ አከባቢ ብቻ ሲፈጸም ግን በተደጋጋሚ አወግዛሉ። አማራ ክልልን ያሳተፈ ለምሳሌ እዚህ ምስራቅ ሸዋ አካባቢ የነበረውን አይነት ሸዋሮቢት ራሳቸው ናቸው ያንንም ሲያደርሱ የነበሩት ቢሆን እነሱን የሚመስል ነገር ካልሆነ በስተቀር አገር ለመምራት ነውና የሚወዳደሩት ነገር ግን ገና ለገና ወደ sultan ሳይመጡ እንኳን ለአገር እኩልነት ወይንም እኩል የሆነ ቪው የላቸው የራሳቸው ሲነካ ያዙ ይልቀቁ ማለት ሌላው አካል ሲነካ ደግሞ ከመገረጃ ጀርባ ሆኖ እንዳላየ ማለፍ አባዜ ነው ያለባቸውና ሶስቱም ተመሳሳይ ነገሮች ናቸው። ችግሮቹን ኤክስተርናላይዝ ማድረግ ጁንታው ነው ማለት ኦነክሽኔ ነው ከማለት በዘለለ ምንም ነገር ስለዛ ነገሮች ሲሉ አይታዩም። እነዚህ ፊቸራቸው ይሄኛ ካራክተሪስቲክ ፊቸራቸው ናቸው ማለት ነው። እነዚህ ዩኒታሪስቲክ አፕሮች ወይንም አገሪቷን ወደ ቀዳማዊ ወደ ቀደምት አምባገነናዊ ስርዓት ለመመለስ የሚሄዱት ማለት ነው። ስለዚህ ለነዚህ አካላት አሁን የሚያሳስባቸው ቀደም እንዳልኩት የድንበር ጉዳይ ያሳስባቸውም የፖለቲካ መህዳሩ መዘበራረቅ ያሳስባቸውም የዜጎች መፈናቀልና መገደል ያሳስባቸው። ስለዚህ እነሱን ያሳስባቸው ያለው ብቻኛው ነገር ምርጫው በተያዘለት የጊዜ ገደብ ባለሳሳት በ3 ሳምንት ጊዜ ብቻ ነው የሚቀራውና በ3 ሳምንት ጊዜ ውስጥ ምን አይነት ምርጫን አካሂደው ምን አይነት የተረጋጋች አገርን መፍጠር እንደሚችሉ እንግዲህ እድሜ ሰጥቶን እናይ ይሆናል። ነገር ግን ከወዲው እኔ በበኩሌ አገሪቷ የከፋ ተረምስ ውስጥ እንደምትገባ ነው የሚታየኝና ማህበረሰቡም ህዝቡም ይሄንን ጠንቅቆ ያውቃል ብዬ አስባለሁ። አዎ አንተ ያልከው ነገር በተለይ እኔ ይሄ የምርጫው ነገር በተነሳ ጊዜ ምንድነው እሱ ዋናው ነገር ይሄ ምርጫ ከተደረገ ምንድነው የሚገኘው ብሎ ማሰብ አስፈልጋ ይመስለኛል። እኔ ተወደደን ተጠላም እዛ ሀገር አንዱ ኢትዮጵያን የተለየ መብት አግኝቶ ሌላኛው ደግሞ ከዜግነት በታች ሆኖ የሚቀጠልበት የፖለቲካ መዳር ከዚህ በኋላ ሊኖር እንደማይችል መገንዘብ ያስፈልጋል። ስለዚህ አንተ ኢዮናል እኔ እንደሚመስለኝ ብልጥ መሆን ያስፈልጋል። የኢትዮጵያ ህዝብም ብልጥ መሆን አለበት። እንዴት ነው ብልጥ መሆን ያለበት? እነተም ለዛ ሀገርና ለሰላሙ ለመኖሩ ትግራይ ውስጥ የሚፈጠረው ነገር ራሱ ላይ እንዳይፈጠር ሀገሪቷ ወደ ሌላ ችግር እንዳትገባ ከታሰበ መንግስትም ተጠያቂ ማድረግ ይገባዋል። እኔ ኢትዮጵያ ህዝብ ብዙ ጊዜ ለውጥን ያየ ህዝብ ነው። በጣም ብዙ ጊዜ ጦርነትን ያየ ህዝብ ነው። ትክክለኛ የሚጠቅመው ለውጥን ደግሞ ለረጅም ጊዜ ያጣ ህዝብ ነው። ኢትዮጵያ ለውጥ በ1991 እድሉ ነበረ። በወያኔ sultan ላይ በመጣበት ጊዜ ማለት ነው። ቢያንስ የመጡ ነገሮች አሉ። እንደ ፌደራል ስርዓት መቋቋሙ ቢያንስ ለይስሙላ ቢሆንም ህገ መንግስታዊ ይዘት መኖሩ አንዳንድ ደግሞ ተጨባጭ የሚባሉ ለውጦች በተለይ በራስ ቋንቋ መማር የራስን አከባቢ ቢያንስ ከዚህ እስከዚህ ነው ብለህ ክልልን ማስተዳደር መጀመር እነሱ እንደ በጎጎን የሚነሱ ቢሆንም ዲሞክራሲ ግን መስፈን አለመቻሉ አገሪቷን ዋጋ አስከፍሏታል። 1974 ንጉሱ ከስልጣን በሚነሱበት ወቅት ወታደሩ የህዝቡን ትግል የህዝብ ጥያቄ ሊመለስበት የሚገባውን አግባብ ወስዶ አገሪቷን ዋጋ አስከፍሏታል። አሁን ሶስተኛ ጊዜ ህዝብ ዋጋ ከፍሎለት 5000 የሚሆኑ ወጣቶች ቢያንስ በኦሮሚያ ብቻ ዋጋ ከፍሎለት ከዛም በኋላም በአማራ ክልልም ብዙ ሰዎች ሞተውበት የተለያዩ አካባቢዎች ትልቅ ዋጋ ተከፍሎለት ይሄ እድል መጣ። 2018 ላይ እድሉ መጣ። ይሄን እድል አሁን የመጨረሻው ሰዓት ላይ ነው የምንገኘው። ሊጨናገፍ ነው። ግልጽም ነው መንግስት ምርጫ ለምን እንደሚፈልገው በተደጋጋሚ ተነግሯል። መንግስት እያለ ያለው ምናልባት ይሄን ምርጫ ካደረግን ዓለም አቀፍ ማህበረሰቡ ጫና ገማድረግ ይቆጠባል ብለው ያስባል መንግስት።
ሲጀመር እዚህ መንግስት ላይ ጫና ስለመደረጉ አንተ ወይሱ ወይሷ ባትስማማ የሚስማማ አካል መኖሩን ማወቅ አለብን። እንደ ኢትዮጵያ ብዙ ኢትዮጵያን ይሄንን ነገር የሚደግፉ መኖራቸው ማወቅ ያስፈልጋል። ምክንያቱም እየተደረገ ያለው በአንድ ሰው ደም በአንድ ሰው ህይወት አንተን ስለተመቸ ብቻ አምትደግፈው አይነት የጋራ ሀገርን ማለም በዛ አይነት አይቻለም። ስለዚህ የጋራ መነጋገር የጋራ መግባባት በሄራይ መግባባት የሚባለው ነገር አሁን የምርጫ ጉዳይ አይመስለኝም እኔ። ያቺ ሀገር ወይ ተፈርሳለች ወይ ተነጋግራ ለታድናት ትችላለች። በሁለት አማራጭ ውስጥ ያለች ሀገር ነች። ይሄ ደግሞ ከዚህ በፊትም سنናገር ነበር። ዝም ብሎ የሰው ስሜት ብቻ አይደለም በተግባር የሚታይ ነገር ነው። ሀገሪቱ በብዙ አቅጣጫ ውስጥ ጦርነት ውስጥ ነው ያለችው። በብዙ አቅጣጫ ውስጥ ግጭቶች ውስጥ ነው ያለችው። ተግባብቶ በጋራ ጉዳይ ላይ የሆነ ሼርድ የሚባል ነገር የጠፋበት አግባብ ነው ያለው። መንግስት ደግሞ የራሱን ስልጣን ለማስቀጠል የሀገሪቷ ነፍስ ለምርጫ ድርድር ያቀረበበት ሁኔታ ነው ያለው። ህዝቡን ከገፋውት ይገፋል በማለት የኢትዮጵያ ህዝብ በዚህ ሰዓት ስሜታዊ ያለመሆኑ ማረጋገጥ አለበት። ማለት በስሜት ተነርቶ ይሄ የውጭ ሊደፍርህ ነው ውጭ ሀገርህ ሊነቅጥህ ነው እንዲህ ሊያደርግህ ነው ብሎ የሀገር ውስጥ የፖለቲካን ኪሳራ ለማቻቻል የሚካሄድ መንገድ በቃ ሊል ይገባል። ምናልባት አንድ ነገር መታወቅ አለበት። የኦሮሞ ህዝብ የእንትን ስራ ሲታገል ነበር፣ የኢህአዴግን ስራ ሲታገል ነበር። የኦሮሞ ህዝብ እኮ የፌደራል ስነ ስርዓት በነበረበት የኢህአዴግ ስርዓት ሲታገል የነበረው ዲሞክራሲን ፈልጎ ነው። አሁንም ብልጽግናን እየታገለ ያለው ምክንያቱ ምንድን ነው? አሁን ደግሞ ጭራሽ እንኳን ዲሞክራሲ አብሮ መኖርም ጥያቄ ውስጥ የገባበት አግባብ መኖሩን ማወቅ ያስፈልጋል። እና ሁሉም ይሄን አግቦ ከዚህ አውቆ ከዚህ ጎን ሊቆም ይገባል ነው። ሌላ ቅድም ባነሳነው መግለጫ ውስጥ የምርጫ ድል የሚባል ነገር አለ። ከምርጫ በኋላ የሆነ ትልቅ ድል ይኖራል ለህዝቡ እንደ ብስራት የሚነግሩት የተለየ ነገር እንዳለ ነገር ይሄ ነው የብልጽግና ስራ አስፈጻሚ ኮሚቴ ያወጣው። እና ከምርጫ በኋላ ኢትዮጵያ ውስጥ ይሄ መሻወድ መቼም የተኛ ሰው በህልም ካልሆነ በስተቀር ይሄ የፖለቲካ ውጥንቅጥ ይፈታል ብሎ ማሰብ አይቻልም። ልቅ ሊሆን የሚችለው ምንድን ነው? የተወሰነ የሞራል ምክንያት የህግ ምክንያት አለኝ ብሎ የባሰ ህዝብን የሚገል የመንግስት ስርዓት ሊቋቋም ይችል ይሆናል። ምናልባት ብልጽግና ከዚህም ከዛም ብሎ ራሱን አሁን ምርጫ አሸንፍ ያለው ብሎ መንግስት ነኝ ብሎ ሰዎችን ሞር በህግ እየደገፈ የሚገልበት ስርዓት ሊፈጠር ይችላል። ይሄ ፋሺስት የሆነው ቹቪኒስት ፋሺስት የሆነው አግባብ ሞር ደግሞ እንደውም በምርጫ የተደገፈ ሆኖ የሚሄድበት አግባብ ሊሆን ይችላል። ሀገሪቷ ለመፈራረስ በደንብ የምትንደረደርበት አግባብ ሊፈጠር ይችላል እንጂ ይሄ ምርጫ የኢትዮጵያን ችግር ሊፈታ አይችልም። ይሄ ምርጫ ሊፈታ የሚችለው ምናልባት ይሄ ተጨናግፎ የመጣ በአግባቡ ያልተቋቋመ ርዕዮተ ዓለሙ ግልጽ ያልሆነ የብልጽግናን መንግስት የስልጣን ዘመን መንግስት ሆነ በምርጫ አሸነፈ የሚባል የሆነ ታሪክን የማምጣት አጋጣሚ እንጂ የሀገሪቷን የፖለቲካ ችግር ሊፈታ አይችልም የሚለው ሀሳብ በአብዛኛው ብዙ ሰዎች የሚጋሩት ነው። እና እኔ እንደሚመስለኝ ምናልባት የእነኚህ ፓርቲ ደጋፊዎች ምናልባት አሁን በምርጫ ውስጥ እየተሳተፉ ያሉ ካነሳቸው ውስጥ እነ ኢዜማም ሆኑ ብልጽግና ቆም ብሎ ማሰብ ያስፈልጋል። እየሄድን ያለነው እያጨበጨብን ያለነው እሳት እስኪነሳ መሆን የለበትም። እሳቱ ከተነሳ በኋላ አይመርጥም፣ ሁሉንም ነው የሚያቃጥለው። አንተ የዛኔ ብልጽግና ስለደገፍክ ወይ ደግሞ ብልጽግና ስላልደገፍክ ሳትቃጠል የምታመልጥበት ሁኔታ የለም። እና በዛ አግባብ ቢታይ በሀገሪቱ ውስጥ የታሰሩ የፖለቲካ አመራሮች የህዝብ ድጋፍ ያላቸው በሰፊው በተለይ በኦሮሚያ ክልል ወርልድ ክራይስ ግሩፕ 2019 ያወጣው የኦሮሞ ነጻነት ግንባር ለኦሮሞ ህዝብ ምንድን ነው ብሎ ሲገልጽ ምንም እንኳን ይላል የፓርቲው የውስጥ አደረጃጀት ችግር ቢኖርበት እንኳን ጥያቄዎች የተነሱበት የተለያዩ ታሪካዊ ዳራዎች ቢኖሩ እንኳን የኦሮሞ ነጻነት ግንባር ለኦሮሞ ህዝብ ልክ እንደ ከመላእክት ጋር እንዳለ ግንኙነት ነው የሚታሰበው። የኦሮሞ ህዝብ የማይደራደርበት ጉዳይ ከሆነ የኢትዮጵያ ህዝብ ሊያከብረው ሊቀበለው ያ መብቱ እንዲተገበርለት ያንን የሚያደርገው ደግሞ ለራሱ ሲል ነው። የኦሮሞ ፌዴራሊስት ኮንግረስ በኢትዮጵያ ውስጥ በኦሮሞ ህዝብ ፊት ምን አይነት ክብርና ምን አይነት ቦታ እንዳለው ይታወቃል። አንተ እውነትም የኢትዮጵያ ኬር ካለ ስለ ኢትዮጵያ የምታስብ ከሆነ የኦሮሞ ህዝብ ከሌለ ኢትዮጵያ ምን ልትሆን ትችላለች ብለህ ማሰብ ግድ ይልሃል። የኦሮሞ ህዝብ እምቢ ካለ እምቢ አለ ነው እኮ፣ ምንም ልታደርገው አትችልም። ጊዜ ይወስዳል፣ ሰው ይሞታል፣ የሚመጣ ዋጋ ይከፈላል እንጂ አት ዘ ኤንድ ኦፍ ዘ ዴይ የህዝብ ትግል ውጤት ማምጣቱ አይቀርም። እና ምናልባት ሁሉም ሰው አሁን ለፕሪንሲፕል ለመርህ ልንቆም ወይንም ሊቆም የሚገባበት ጊዜ ይመስለኛል። ይሄ ምርጫ
አሁንም 3 ሳምንት ይቀርዋል ይሄ ምርጫ አንድ ድል አለው ቆም ማድርጎ ወደ በህራዊ መግባባት ሊከድ ይገባል የሚለው ከሀገር ውስጥም ከውጭም የሚሰጥ ሐሳብ ነው የመጨረሻ ሐሳብ ካለ ስጥና የዛሬውን ፕሮግራማችን ወደ መዝጋት ብንሄድ መልካም ያው ብዙ ነገሮችን አንስተናል ቀደም ላነሳ እንደሞከርኩት እነዚህ የፌደራሊስት አፕሮች ያላቸው ወይንም የብሔር ብሔረሰቦችን እኩልነትን ለማረጋገጥ የሚጥሩ አካላት በዛሬ ጊዜ ያለምንም ጥፋት ከሲዳማን በለው ከወላይታ የወላይታ አመራሮች አሉ እስር ቤት የኦሮሞ አመራሮች ቀደም አንተ እንዳልከው አይ ቲንክ በኔ አስተሳሰብ እነዚህ በህብረተሰቡ ወይንም በዛ ህዝብ ዘንድ እጅግ ትልቅ ተቀባይነት ያሉትን ፓርቲዎች ገፍተ ከፖለቲካ ፓርቲ ማውጣት አጠቃላይ ያን ብሔር ወይንም ያንን ህዝብ እንዳለመፈለግ ነው የሚታሰበው ብዬ ነው ማምነው ምክንያቱም ያ ህዝብ ይወክለኛል ብሎ ያለውን ድጋፍ ሲያሳይ ነበር ለነዛ ፓርቲዎች ፓርቲዎቹም ጥሩ ቅስቀሳዎችን በማድረግ በሰላማዊ በሆነ መልኩ ስሙዝ የሆነ አካሄድ ይሄዱ በነበረበት ሰዓት ነው መንግስት ያሉትን አጋጣሚው ተጠቅመው ያንን ነገር ያፈረካከሰውና አሁንም ይሄ ምርጫ የስሙላ ምርጫ ነው ሁሉ መካል ያለ ያለው ከነዚህ ከሶስቱ ቅድም ከተቀሰናቸው ፒፒ ኢዜማ እና አብን ከነዚህ ከሶስቱ ፓርቲዎች ውጪ አሁንም ይሄ ምርጫ አስፈላጊ ነው ብሎ ያመነ ያለ አንድ መካል የለም መንግስት በዚህ አይነት ሁኔታ ገፍቶ የሚካወነው ምርጫ ውጤቱ ምን ሊሆን እንደሚችል ከወዲሁ ማሰብ አይከብድም ማለት ነው በትግራይ ክልል ምርጫው አይደረግም በተለያየ ኦሮሚያ ክልሎች ምርጫው አይደረግም እንዲሁ በሶማሌና በተልባፋር በተለያየ ቦታዎች ምርጫው አይደረግምና ይሄ ምርጫ ራሱ እነዚህ ሁሉ አከባቢዎች ከምርጫ ተገፍተው ወጥተው የትኛው አይነት ሀገሮች ናቸው አከባቢዎች ናቸው ምርጫ ላይ ተሳትፎ ከዛ ማጠቃላይ ሀገሪቱ ውጤት ተደርጎ ሊወሰድ የሚችሉት የሚለውም ሌላ አስቸጋሪ ነገር ነውና በአገሪቱ የድንበር ቀውስ አለ ምንም መፍትሄ ያገኘ ያለ ነገር አይደለም ችላም ልትለው የምትገባ ነገርም አይደለም ብሔራዊ መግባባት ላይ እስኪደረስ ድረስ ምንም መፍትሄ ወይንም ለዚች ሀገር ፍቱን መድኃኒት ሊገኝላት ይችላል የሚል ሳቢ የለም የዚህ በዚህ መልኩ አንድ ፓርቲ ምርጫውን አካሄዶ ብቻውን ተወዳድሮ ምርጫውን አካሄዶ አሸናፊ እንኳን ቢሆን የቅቡልነቱ ሁኔታስ ምን ውስጥ ሊወድቅ ይችላል የሚለውን ለሚጋለቡት አካላት ለህዝቡም ጥያቄ መሆን ያለበት ነገር ነው ብዬ አስባለሁ የተከብራችሁ እና የተወዳችሁ ሁዳር ማይተልካችን ዛሬ የብልጽግና የስራ አስፈጻሚ ኮሚቴ ያወጣውን መግለጫ መሰረተ በማድረግ ስለ ሀገሪቱ የምርጫ ሂደት የሚነሱ ዚም ዛም የሚነሱ ሐሳቦችን መሰረት አድርገን ያደረግነው ውይይታችን በዚህ ተጠናቋል ሳምንት በሌላ ጉዳይ በስከንገናኝ ሰላም ቆዩልን ቸርን ሰንብቱ